ሰላም የተወደዳችሁና የተከበራችሁ የዚህ ቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ የሰባተኛ ክፍል ማትማቲክስ ዩኒት 2 ኢንቲጀርስ የሚለው ዩኒታችን ሲሆን በዚህ ቪዲዮ የዚህን ዩኒት አራተኛ ክፍል ይዤላችሁ ቀርቤያለሁ ማለት ነው። እንግዲህ በዛሬው ዕለት የምናየው መልቲፕሊኬሽን ኤንድ ዲቪዥን ኦፍ ኢንቲጀር ነምበርስ በሚል ቶፒክ ዙሪያ ይሆናል ማለት ነው። ከዚህ ቀደም እንግዲህ በፓርት 3 አዲሽን ኤንድ ሰብትራክሽን ኦፍ ኢንቲጀር ነምበርስ በሚል ርዕስ ዙሪያ ስንመማር ነበር። ሰው ለቻናሉ አዲስ ከሆናችሁ ላይክ ሰብስክራይብ ማድረጋችሁን እንዳትረሱ እንዲሁም በየጊዜው የሚለቀቁ ቪዲዮዎች ወደ እናንተ እንዲደርሱ የደወል ምልክቱን መጫናችሁን እንዳትረሱ ማለት ነው። እስከመጨረሻ ድረስ አብራችሁ ቆዩ። መልካም ቆይታ። እንግዲህ መልቲፕሊኬሽን እና ዲቪዥን በኢንቲጀር ነምበር ምን ይመስላል? የመጀመሪያው እንግዲህ መልቲፕሊኬሽን ኦፍ ኢንቲጀር ነምበርስ ነው። አዲሽን እና ሰብትራክሽን እጅግ በጣም ቀላል እና ኢዚ በሆነ ወይ ተመምረነው አልፈናል። አሁን ደግሞ መልቲፕሊኬሽንን እንዴት አድርገን እንተገብራለን ኢንቲጀር ነምበር ላይ፣ ከዛ በተጨማሪ ዲቪዥንንም እንዴት አድርገን አፕላይ እናደርጋለን በኢንቲጀር ነምበር ጊዜ የሚለውን የምናይበት ክፍል ነው ማለት ነው። So the product of two positive integer is positive integer ይለናል። ያ ማለት እንግዲህ ሁለት ፖዚቲቭ ኢንቲጀሮች እርስ በርሳቸው ሲባዙ ምንጊዜም የሚሰጡን ፖዚቲቭ ኢንቲጀር እንደሆነ ነው ያስቀመጠልን። ለምሳሌ find the product of the following ይለናል። 3 times 5 which is 15 ነው and 11 times 6 66 ይመጣል። እንደምታዩት እዚህ ጋር 3 is a positive integer, 5 is a positive integer and their product which is 15 is also a positive integer. And here 11 times 6 means which is 66 ይመጣል። 11 is an integer which is a positive integer and 6 is also a positive integer and their product 66 is also a positive integer. ስለዚህ ይኸውት እዚህ ጋር using similar ways as a product of natural number and whole number እንግዲህ ሙሉ ቁጥርና መቁጠሪያ ቁጥርን በምናሰላበት ወይም ፕሮዳክቱን በምንሰራበት ወይ ነው እዚህ ጋር እያበዛው ያለው። 3 times 5 ማለት 5 plus 5 plus 5 እንደማለት ነው which is 15 ይመጣል። ስለዚህ 15 is a positive integer። ቢ ላይም ልክ ላይ እንደነገርኳችሁ 66 ይመጣል። 66 ፖዚቲቭ ኢንቲጀር ነው። ስለዚህ የሁለት ፖዚቲቭ ኢንቲጀሮች ብዜት ፖዚቲቭ ኢንቲጀር ይሰጠናል ማለት ነው። Another example 2, find the product of the following numbers expressing in the form of sum. Okay? አሁን እዚህ ጋር ፕሮዳክታቸውን ምን በሉ ነው የሚለው ፈልጉ ነው የሚለው። በምን ወይ ነው ኤክስፕረስ የምናደርገው? in the form of sum. in the form of sum. A ላይ 4 times -5, B -13 times 3 and C -1 times 6, finally D -365 times 2 ይለናል። ስለዚህ እንዴት አድርገን ነው ፕሮዳክታቸውን የምንፈልገው? በሰም ሩል ማለት ነው። በሰም ሩል ማለት ለምሳሌ 3 times 5 ማለት 5 plus 5 plus 5 ያልንበት ወይ ማለት ነው። አሁን ይሄን ፕሮዳክቱን ወደ ሰም ቀይረን ውጤቱን አመጣ ነው። ልክ እንደዛ ሁላ 4 ሲባዛ በኔጌቲቭ 5 ማለት ኔጌቲቭ 5ን 4 ጊዜ መደመር እንደማለት ነው። 3 ሲባዛ በኔጌቲቭ 13 ማለት ደግሞ ኔጌቲቭ 13ን 3 ጊዜ ምን ማለት ማብዛት መደመር ማለት ነው። ስለዚህ በዛ ወይ ነው የምንሰራው። 4 times -5 ማለት -5 plus -5 plus -5 plus -5። ስለዚህ ስንት ጊዜ ኔጌቲቭ 5ዎች አሉን? 4 ጊዜ። ሰው የምናገኘው ውጤት -20 ይመጣል። ያ ማለት ሳም ሩልን ስላየን ላይ በባለፈው ክላሳችን ላይ። ስለዚህ በዛ ወይ ነው -20 ያመጣልን ማለት ነው። ቢ ጋር ደግሞ -13 times 3 ማለት -13ን 3 ጊዜ እንደምራታለን። -13 plus -13 plus -13 which is -39 ይመጣል። and here -1 times 6 -1ን 6 ጊዜ እንደምራታለን። -1 plus -1 plus -1 plus -1 plus -1 plus -1 which is equal to -6 ይመጣል ስንደምራቸው ሁሎችንም ማለት ነው። and finally -365 times 2 means -365ን ሁለት ጊዜ መደመር -365 plus -365 which is -730 ይመጣል ማለት ነው። ስለዚህ እንደዚህ አድርገን የተሰጠንን ፕሮዳክት በሰሜሽን ፎርም ወይም በሰም ፎርም በመቀየር መስራት የምንችል መሆኑን ነው የሚያመላክተው ማለት ነው። እዚህ ጋር here we have a note for above examples. You can see that the product of positive and negative integer is negative integer. ስለዚህ መጀመሪያ ላይ the product of positive integer is positive integer ብለናል። ሁለት ፖዚቲቭ ኢንቲጀሮችን እርስ በርሳቸው ስናበዛቸው ምን ይሰጡናል? ፖዚቲቭ የሆነ ኢንቲጀር ይሰጡናል።
ፖዚቲቭ እና ኔጌቲቭ ስናበዛ ደግሞ ኔጌቲቭ ይሰጠናል። እንደምታዩት እዚህ ላይ ይሄ ፖዚቲቭ ነው፣ ይሄኛው ኔጌቲቭ ነው። ፕሮዳክታቸው ኔጌቲቭ መጣ። እዚህ ጋርም ኔጌቲቭ ፖዚቲቭ ፕሮዳክታቸው ኔጌቲቭ፣ እዚህ ጋርም ኔጌቲቭ ፖዚቲቭ ፕሮዳክታቸው ኔጌቲቭ፣ እዚህ ጋርም ኔጌቲቭ ፖዚቲቭ ኔጌቲቭ ፕሮዳክታቸው ኔጌቲቭ። ስለዚህ ሁለት ተቃራኒ ቁጥሮች ያ ማለት ተቃራኒ ስል በሳይን ተቃራኒ የሆኑ that is positive and negative ቁጥሮች ሲባዙ የምናገኘው ውጤት ምንድነው? ኔጌቲቭ ነው ይለናል ማለት ነው። Next another example number 3. Multiply the following. 4 times minus 3, 12 times minus 11, minus 10 times 265. Okay, ስለዚህ ይሄንን ልክ ቅድም ላይ በሳም ሩል ወይም በሳም ፎርም ስንሰራ የነበረው ጋር ተመሳሳይ ነው። ግን ምንድነው የምናደርገው? 4 እና 3 እናበዛና ሳይናቸውን ኔጌቲቭ ማድረግ because ኔጌቲቭ እና ፖዚቲቭ ሲባዛ ኔጌቲቭ ስለሆነ። ስለዚህ 4 times negative 3 the result is negative sign. Okay, ስለዚህ 4 times 3 which is 12 and in front of 12 ምን እናስቀምጣለን? ኔጌቲቭ ሳይን እናስቀምጣለን ማለት ነው። 12 times minus 11 ማለት 12ን በ11 ካበዛን በኋላ ሳይኑን ኔጌቲቭ ማድረግ ያ ማለት 132 ይመጣል። 132 ፊት ለፊት ላይ ምን እናስቀምጣለን? ኔጌቲቭ ሳይን እናስቀምጣለን። ለምን ካል ፖዚቲቭ ሲባዛ በኔጌቲቭ ኔጌቲቭ ስለሚመጣ ማለት ነው። ሲም በተመሳሳይ ኔጌቲቭ 10 እና 265 67 ሲባዙ 2670 ይመጣል። ሳይናችን ኔጌቲቭ ይሆናል ማለት ነው። እንደዚህ አድርገን ሁለት ኔጌቲቭ እና ፖዚቲቭ ቁጥሮችን በቀላሉ ማብዛት እንችላለን ማለት ነው። Another example number 4. Find the product of the following. Negative 4 times 2, which is negative 4. Negative 2 times 1, negative 2. Negative times 0, 0. And d negative times negative 1, which is equals to unknown. አሁን ሁለት ኔጋቲቭ ቁጥሮች ሲባዙ ምንድነው የሚመጣልን ውጤቱ? ሁለቱም ኔጋቲቭ ሆኑ ብዜታቸው ፖዚቲቭ ነው። ምንም ሌላ ፕሮሰስ የምንሄደው ነገር የለንም። ሁለት ኔጋቲቭ ቁጥሮች ሲባዙ ፖዚቲቭ ይሆናል። መጀመሪያ ፖዚቲቭ ሲባዛ ፖዚቲቭ ነው። ፖዚቲቭ ሲባዛ በኔጌቲቭ ኔጌቲቭ ነው። ኔጌቲቭ ታይምስ ኔጌቲቭ ነው። በቃ እሱን ያዙ። ሶስት አይነት ነገር በሳይን ተመሳሳይ ከሆኑ ብዜት ውጤታቸው ፖዚቲቭ ነው ኦልዌይስ። ያ ማለት ኔጌቲቭ ወይም ፖዚቲቭ ከሆኑ ፖዚቲቭ ነው የሚሆነው። ነገር ግን ፖዚቲቭ ኔጌቲቭ ከሆኑ ኔጌቲቭ ይመጣል ማለት ነው። In the above example, the product pattern is negative 4, negative 2, 0. Hence negative times negative 2, which is equals to 2. Okay? ስለዚህ አሁን እዚህ ላይ ኔጌቲቭ 2 ነው በ2 በ1 በ0 በኔጌቲቭ 1 ወደ ታች እየወረድን ነው። Note the product of two negative integer is positive integer. ስለዚህ ሁለት ኔጌቲቭ ኢንቲጀሮች ሲባዙ ፖዚቲቭ ኢንቲጀር እናገኛለን። ለምሳሌ multiply the following. minus 3 times 5. 3 times 5 እናደርግና ሳይኑ ፖዚቲቭ ይሆናል which is 15. negative 21 times 1 21. 6 times 13 እንደማለት ነው። ይሄ 6 ሲባዛ በ13 11 ሲባዛ በ8 ኦኬ። ኔጌቲቭ ታይምስ ኔጌቲቭ ፖዚቲቭ ስለሆነ ስለዚህ ኤ ላይ 15 ይመጣል፣ ቢ ላይ 21፣ ሲ ጋር ደግሞ ስንት ይመጣልናል? 78፣ ዲ ጋር ደግሞ 88 ይመጣልናል። ስለዚህ እዚች ጋር ምን ይዛት ነጥብ ምንድናት? ሁለት ተመሳሳይ ሳይን ያላቸው ቁጥሮች ሲባዙ ፖዚቲቭ ነው የሚሆነው። ተመሳሳይ ሳይን ስል አይዘር ፖዚቲቭ ሊሆን ይችላል ኦር ኔጌቲቭ ሊሆን ይችላል። ስለዚህ ብዜት ውጤታቸው ኦልዌይስ ፖዚቲቭ ነው። ሁለት ተቃራኒ ሳይን ያላቸው ያ ማለት ፖዚቲቭ እና ኔጌቲቭ የሆኑ ቁጥሮች ሲባዙ ግን ብዜታቸው ኔጋቲቭ ነው የሚሆነው ማለት ነው። እዩት፣ ሰማራይዝ ስናደርገው ቱ ፋክተር ቦዝ አር ፖዚቲቭ ከሆነ ሳይን ኦፍ ዘ ፕሮዳክት ፖዚቲቭ ነው። ለምሳሌ 3 times 5 15 መጣ። ቦዝ አር ኔጌቲቭስ ከሆነም እዚሁ ላይ ፖዚቲቭ ይመጣል። ኔጌቲቭ 3 times negative 5 which is 15። መሃል ላይ ኦፖዚት ሳይን ከሆነ ፕላስ ታይምስ ኔጋቲቭ ይመጣል። ስለዚህ የሁለት ቁጥሮች ብዜት ኔጋቲቭ ሊሆን የሚችለው ሳይናቸው ተቃራኒ ከሆነ ብቻ ነው። ኦኬ፣ ስለዚህ በዚህ way መገንዘብ ትችላላችሁ ማለት ነው። ሌላኛው ደግሞ እዚህ ላይ ማየት ያለብን ፖይንት ፕሮፐርቲ ኦፍ መልቲፕሊኬሽን ኦፍ ኢንቲጀር ነምበርስ ነው። ፕሮፐርቲያቸው ምን ይመስላል? ከዚህ ቀደም በባለፈው ክላሳችን ላይ በአዲሽን ጊዜ የተለያዩ ፕሮፐርቲዎችን አይተናል። ለምሳሌ ኮሙታቲቭ፣ ዲስትሪቢዩቲቭ፣ አሹቲቭ እና የሚሉ ፕሮፐርቲዎችን ለማየት ሞክረን ነበር። እዚህ ጋር ደግሞ እስኪ ያሉትን ፕሮፐርቲዎችን
የመጀመሪያው ኮሙታቲቭ ፕሮፐርቲ ኦፍ መልቲፕሊኬሽን ወይም የቅይር ባህሪ በመደመር በማባዛት ጊዜ for any two integer a and b a times b ማለት b times a ጋራ ተመሳሳይ ነው። ምን ይባላል? ኮሙታቲቭ ፕሮፐርቲ ኦፍ መልቲፕሊኬሽን ይባላል። ኦኬ የቅይር ባህሪ ለምሳሌ -2 times 5 ማለት 5 times -2 ጋር ተመሳሳይ ውጤት ነው ያለው። -10 -10 ነው የሚመጣ ሁለቱም። ስለዚህ የቅይር ባህሪ ምንም ለውጥ አያመጣም ማለት ነው። -12 times -20 ማለት -20 times -12 ጋር ተመሳሳይ ነው። መልሱ 240 240 ነው። ሁለት ኔጌቲቭ ቁጥሮችን ስናበዛ ፖዚቲቭ ነው የሚሰጠን። እዚህም ያው ነው። ስለዚህ 240 ማግኘት ቻልን ማለት ነው። ሁለተኛው ፕሮፐርቲ ኦፍ መልቲፕሊኬሽን ደግሞ አሶሺዬቲቭ ፕሮፐርቲ ኦፍ መልቲፕሊኬሽን ነው። for any three integer numbers a b c then a times b times c which is equal to a times b times c ስለዚህ መጀመሪያ b እና c ን ሰርተን በኋላ a ን ብናበዛ ወይም ደግሞ መጀመሪያ a እና b ን ሰርተን ኋላ ላይ c ን ብናበዛው ውጤቱ አንድ አይነት ነው ይለናል። ይሄ ምን ይባላል? አሶሺዬቲቭ ፕሮፐርቲ ወይም የተጣማጅ ባህሪ እንለዋለን ማለት ነው በማባዛት ጊዜ። ለምሳሌ -2 times 5 times 6 አሁን 5 times 6 13 ነው። 13 times -2 which is -16 ይመጣል። አሁንም ይሄንን መጀመሪያ -2 እና 5ን ብናበዛው -10 ይመጣል። -10 times 6 -60 ይመጣል። ስለዚህ ሁለቱም ተመሳሳይ ዋጋ አላቸው ይለናል። ሌላኛው ሶስተኛው ፕሮፐርቲ ደግሞ ዲስትሪቢዩቲቭ ፕሮፐርቲ ኦፍ መልቲፕሊኬሽን ኦቨር አዲሽን ምንድነው የሚባለው? የስርጭት ባህሪ የምንለው ማለት ነው። የስርጭት ባህሪ ማባዛት በመደመር ላይ የስርጭት ባህሪ ማባዛት በመደመር ላይ ማለት ነው። let a b and c be an integer ይሁን then a times b plus c ማለት a times b plus a times c ያ ማለት a ውስጥ እየገባች እያንዳንዱ ታብዛለች። a times b plus a times c ዲስትሪቢዩቲቭ ፕሮፐርቲ ኦፍ መልቲፕሊኬሽን ኦቨር አዲሽን ይባላል። ለምሳሌ -6 times 5 plus 3 ማለት -6 times 5 plus -6 times 3 እንደማለት ነው። ኦኬ እዚህ ላይ የምታዩት ነገር -6 times 5 plus -6 times 3 ስለዚህ ስንት ይመጣል? -6 times 8 ማለት አሁን ሁለቱን ስንደምረው 8 ይመጣል። 48 -48 ይመጣል። እዚህ ጋር ደግሞ -13 plus -18 -48 ስለዚህ ሁለቱም ተመሳሳይ የሆነ ውጤት አላቸው ማለት ነው እንደምታዩት እዚህ ጋር። ሌላው ደግሞ አራተኛውና የመጨረሻው ባህሪ which is property of 0 and 1 of multiplication የአንድ እና የዜሮ ባህሪ በማባዛት ጊዜ እንግዲህ እንደምታውቁት ማንኛውም ቁጥር በዜሮ ሲባዛ 0 ነው የሚሆነው and any number multiplied by 1 ራሱ ነምበሩ ነው የሚሆነው። so the product of an integer and 0 is 0 ነው። let a be any integer then a times 0 which is equal to 0 or 0 times a which is equal to 0 ነው። እንደምታውቁት እዚህ ላይ ኤግዛምፕል አለን 2 times 0 0 ነው። 0 times 49 0 ነው። -120 times 0 0 ነው። 0 times -2999 0 ነው። ስለዚህ ማንኛውም ቁጥር በ0 ሲባዛ 0 ይሆናል ማለት ነው። እዚህ ጋር በተመሳሳይ ማነው እዚህ ጋር ያለው ሶሉሽኑ ነው። ሌላኛው ደግሞ የአንድ ፕሮፐርቲ ነው። the product of any integer and 1 is the number itself ማንኛውም ቁጥር በአንድ ቢባዛ ደግሞ ማን ነው የሚሆን መልሱ? ያው ነምበር ነው የሚሆነው። ለምሳሌ a የተባለ ኢንቲጀር ቢኖር a ን በ1 ብናበዛው መልሱ ያው a ነው። ወይም 1 times a ብንለው a times 1 ብንለው a ነው የሚሆነው ማለት ነው። ለምሳሌ 9 ሲባዛ በ1 9 ነው። -25 times 1 -25 ነው። and c 1 times -291 which is equal to -291 ይሆናል። ስለዚህ አንድ ቁጥር ከማንኛውም ቁጥር ጋር ስትባዛ ምንም አይነት ለውጥ አታመጣም ማለት ነው። አይለውጥ እንላታለን ማለት ነው። በዜሮ ግን ሲባዛ 0 ነው የሚያመጣው ማለት ነው። ስለዚህ በዛው ላይ እንተረዱልኝ እፈልጋለሁ ማለት ነው። እዚህ ጋር ደግሞ multiplication of 3 or more integers አሁን እስካሁን ስናያቸው የነበረ ሁለት ኢንቲጀሮችን ብቻ ማብዛት ነበር። አሁን ግን ከሁለት እና ከዛ በላይ ከሶስት እና ከዛ በላይ የሆኑ ኢንቲጀሮችን ብናበዛ ምን አይነት ውጤት ልናገኝ እንችላለን?
The following properties are helpful in simplifying the product with 3 or more integers or factors. አሁን ሶስት እና ከዛ በላይ የሆኑ ኢንቲጀሮችን ለማብዛት የሚከተሉትን ባህሪያቶችን ማወቅ ያስፈልጋል ይለናል። የመጀመሪያው the product of an even number of a negative factor is positive. አሁን even factor ከሆኑ even factor ስንል even ለምሳሌ 2 even ነው፣ 4 even ነው፣ 6 even ነው፣ 8 even ነው፣ 10 even ነው። ስለዚህ ከ3 እና ከዛ በላይ ስለሚለን ኢቭኖች ከ3 እና ከዛ በላይ ኢቭን ማን ነው? 4 ነው መጀመሪያው ማለት ነው። 4 6 8 10 12 14 16 18 20 እያለ ይቀጥላል። እንደነዚህ አይነት ቁጥሮች ካሉ ፕሮዳክታችን ምንድነው የሚሆነው ማለት ነው? ፖዚቲቭ ይሆናል። ለምሳሌ አራት ቁጥሮችን ብናበዛቸው አራቱም ኔጌቲቭ ከሆኑ ውጤታቸው ምን ይሆናል? ፖዚቲቭ ይሆናል ማለት ነው። ምክንያቱም አራት ኢቭን ስለሆነች። 6 ኔጋቲቭ ቁጥሮችን ብናበዛ ውጤታችን ምን ይሆናል? ፖዚቲቭ ይሆናል ማለት ነው። the product of an odd number of a negative factor is negative. ኦድ ከሆነ ለምሳሌ 3 ኢንቲጀሮች 3 ኔጌቲቭ ኢንቲጀሮች ከተባዙ ኔጌቲቭ ነው ቫልዩ የሚመጣው። 5 ኔጋቲቭ ሆነው 5 ኔጋቲቭ ኢንቲጀሮች ቢባዙ ውጤታቸው ምን እንደሚመጣው ኔጋቲቭ ይመጣል ማለት ነው። ሌላኛው ፕሮፐርቲ ደግሞ product of integers with at least one factor 0 is 0. ያ ማለት ለምሳሌ 10 ኢንቲጀሮች ይኖሩን 10ዎችን ኢንቲጀሮች እያበዛን ቢሆን ከ10ዎቹ መካከል አንዱ 0 ከሆነ ሙሉ ብዜቱ 0 ይሆናል ይለናል። ሙሉ 0 ለምሳሌ 5 ሲባዛ በ6 ሲባዛ በ4 ሲባዛ በ2 ሲባዛ በ3 ሲባዛ በ0 ብንለው 0 ሆነ ማለት ነው መልሱ። If you multiply an integer by -1 then you get the opposite of the number. አንድን ኢንቲጀር ደግሞ በ1 ብናበዛው የዛን ኢንቲጀር ኦፖዚት ቁጥር ነው የምናገኘው። ለምሳሌ 5ን በ1 ብናበዛው -5 ሆነ። ስለዚህ -5 እና 5 ኦፖዚት ናቸው። -10ን -1ን በ10 ብናበዛው ምን ይሆናል? -10 ይሆናል። ወይም -10ን ደግሞ በ1 ብናበዛው 10 ይሆናል። ስለዚህ አንድን ኢንቲጀር በ1 ማብዛት ኦፖዚት ነምበሩን እናገኛለን ይለናል። When you multiply a number by a variable, you can omit the multiplication sign and keep the number in front of the variable. ያ ማለት እንግዲህ አንድን ቫሪያብል ወይም ተለዋዋጭ በሆነ ቁጥር ወይም በሆነ ኢንቲጀር ብናበዛው መልቲፕሊኬሽን ሳይን ላንጠቀም እንችላለን። ዝም ብለን ቁጥሩን ከቫሪያብሉ ፊት ለፊት ማስቀመጥ እንችላለን ይለናል። ለምሳሌ 3 times y ማለት 3y ጋር ተመሳሳይ ነው። ስለዚህ የመልቲፕሊኬሽን ሳይን መጠቀም ግዴታ አይደለም ማለት ነው። እዚህ ጋር ኤግዛምፕል 1 ዲተርማይን ዘ ሳይን ኦፍ ዘ ፕሮዳክት። አሁን እዚህ ላይ 3 ምኖች ይታዩናል? 3 ፋክተሮች ይታዩናል። 1 2 3 ዜን ሳይናቸው ፖዚቲቭ ነው ኔጌቲቭ የሚለውን የኔጌቲቭ ቁጥሮችን ብዛት እንደምራለን። እዚህ ጋር 1 አለን፣ እዚህ ጋር 2 አለን። ስለዚህ ሁለት ኔጋቲቮች አሉ። ብዜቱ ምን ይሆናል? ፖዚቲቭ ይሆናል። ቢኮዝ ሁለት ምን ስለሆነች ኢቭን ስለሆነች ማለት ነው። እዚህ ጋር 1 ኔጋቲቭ፣ 2 ኔጋቲቭ፣ 3 ኔጋቲቭ፣ 3 ኦድ ነች። ስለዚህ ቢ ላይ አብስተን የምናገኘው ቁጥር ሳይን ኔጋቲቭ ነው ማለት ነው። ሲን ደግሞ ይዩት -5 -2 3 -8 -4። ስለዚህ የኔጌቲቮች ብዛት 1 2 3 4 4 is even number 4 is even number። ስለዚህ 4 even number ስለሆነች እሲ ላይ ያሉ ቁጥሮች ተባዝተው የሚሰጡን ቁጥር ፖዚቲቭ ነው ማለት ነው። ፖዚቲቭ ነው። ስለዚህ ሶሉሽናችንም እንደዛ ነው የሚለን a the number of negative factor is 2። ስለዚህ ፕሮዳክታችን ፖዚቲቭ ነው። ቢ ደግሞ ፋክተራችን 3 ስለሆነ ኦድ ነው ኔጋቲቭ ይመጣል። ሲ ላይ ደግሞ ፋክተራችን 4 ስለሆነ ኢቭን ነው ፖዚቲቭ ይመጣል ይለናል። ስለዚህ በዛ ወይ ነው የምንሰራው። I hope it is very clear። ግልጽ እንደሆነላችሁ ተስፋ አደርጋለሁ። ኤግዛምፕል 2 find the product of the following። ለምሳሌ -3 times 5 times -4 I think እዚህ ላይ ያለው ይመስለኛል ነው ወይስ ይለያያል? ይለያያል። እሺ ስለዚህ -3 times 5 times -4 ማለት -3 times 5
-15 times 4 I think 60 ይመስለኛል 60 አካባቢ ይመጣል ያ 60 ይመጣል ቢ ላይ ደግሞ -15 times -5 times -5 times 3 times -8 ስለዚህ -5 times -5 which is 25 times 3 75 times -8 ስንት ይመጣል 600 ስለዚህ እንዴት አድርጎ ነው የሰራው 5 እና 5 እና በዛ 25 3 times -5 -8 -24 25 እና 24 ሲባዛ ደግሞ 600 ይመጣል ይለናል ማለት ነው እሺ እዚህ ላይ ደግሞ -5 times -2 times 3 -8 -4 አለን times 0 አለን ስለዚህ አትሊስት አንድ ፋክተር 0 ካለን ሙሉን 0 ያደርገዋል ብለናል ስለዚህ መልሳችን እዚህ ላይ 0 ነው የሚሆነው ማለት ነው በዚህ way ምን እንላለን እንረዳለን ማለት ነው እንግዲህ መልቲፕሊኬሽን ይሄን ይመስላል ፕሮፐርቲያቸውንም ይሄን ይመስላል አጠቃላይ መልቲፕላይ የምናደርገው most of the time ሁለት ፋክተሮች ከሆኑ እንግዲህ ሁለቱ ፋክተሮች ተመሳሳይ ሳይን ካላቸው ፖዚቲቭ የሆነ ኢንቲጀር እናገኛለን ብዜታቸው ላይ ፕሮዳክት ላይ ያማት ኔጌቲቭ ታይምስ ኔጌቲቭ ፖዚቲቭ ነው ፖዚቲቭ ታይምስ ፖዚቲቭ ነው ነገር ግን ኔጌቲቭ ታይምስ ኔጌቲቭ ከሆነ ምን ይሆናል ኔጋቲቭ ይሆናል ማለት ነው ሞር ዳን 3 የሆኑ ኢንቲጀሮችን በመናበዛበት ጊዜ ደግሞ ነምበር ኦፍ ፋክተራቸውን እናይና ኢቭን ከሆነ ፕሮዳክቱ ፖዚቲቭ ይሆናል ነምበር ኦፍ ኔጋቲቭ ፋክተሮች ደግሞ ኦድ ከሆኑ ፕሮዳክቱ ኔጋቲቭ ይሆናል ብለናል ማለት ነው so now we will discuss about the division of integers okay division of integer በሚለው ዙሪያ እንመማራለን ማለት ነው አሁን ስለዚህ multiplication በደንብ ከገባን divisionን በቀላሉ መስራት እንችላለን ማለት ነው so division is an inverse operation of multiplication for example divide 12 by 3 means find the number that gives the product 12 when it is multiplied by 3 okay አሁን ለምሳሌ divide 12 by 3 ማለት 12ን በ3 አካፍሉት ማለት ምን ማለት ነው find the numbers that give the product 12 when it is multiplied by 3 ያ ማለት 12ን ለ3 አካፈል ነው ማለት ከ3 ጋር ተባዝቶ 12ን ሊሰጥ ነው የሚችል ቁጥር ፈልጉ እንደማለት ነው ስለዚህ ሪቨርስ ፕሮሰስ ነው ለዚህ ስንል ወይም ኢንቨርስ ፕሮሰስ ነው ስንል ለዛ ነው so the number 4 and the number is 4 ነው ይለናል መልሳችን 4 ነው ታወቃል 12 ለ3 እናካፍለው 4 ነው that is 12 divided by 3 which is equal to 4 ያ ማለት 4 times 3 ስንት ስለሚሰጠን 12 ስለሚሰጠን ማለት ነው in the division of 12 divided by 3 which is equal to 4 12 is called the dividend and 3 is the divisor and 4 is the quotient okay ስለዚህ ምን አለ dividend ተካፋይ divisor አካፋይ quotient ድርሻ የሚባል ነገር አለን ማለት ነው ወደ ላይ ስንዘልቅ ደግሞ ላይ ግሬድ ላይ ይመስለኛል ሪማይንደር የሚባል ነገር አለ ሪማይንደር ለምሳሌ 12 ለ3 ያለ ቀሪ የማይካፈል ቁጥር ቢሆን ኖሮ ሪማይንደር ይኖረዋል ለምሳሌ 13 ለ3 ብናካፍለው ያለ ቀሪ አይደለም ማነው ያለ ቀሪ አይካፈልም ቀሪ ይኖረዋል አራት ጊዜ ይደርሰውና ቀሪ አንድ ይሆናል አንድ ምን ትባላለች ሪማይንደር ትባላለች ቀሪ እንላታለን ምናልባት በዚህ ግሬድ ሌቭል ላይኖር ይችላል so for any number a b and c where b different from 0 a divided by b which is equal to c if and only if a which is equal to b times c ከሆነ ነው ስለዚህ እዚህ ጋር b ከማመለየት መቻል አለበት መጀመሪያ ከ0 መለየት መቻል አለበት ያ ማለት ማንኛውም ቁጥር ለ0 መካፈል አይችልም አሁን a ሲካፈል ለb b ከ0 መለየት አለባት ማንኛውም ቁጥር ለ0 መካፈል ስለማይችል እኩል ነው c ከሰጠን ምን መሆን መቻል አለበት ወይ ምን ሲሆን ብቻ ነው ይሄ ነገር ሊሆን የሚችለው ካል b times c n መስጠት የሚችል ከሆነ እዚህ ጋር ለምሳሌ 12 ሲካፈል ለ3 4 ስንል ምን መሆን አለበት 4 ሲባዛ በ3 12ን መስጠት መቻል አለበት ማለት ነው so a divided by b read as a divided by b and a divided by b also denoted by a over b form መጻፍ ይችላል ወይም a over b ሁለቱም አንድ አይነት ናቸው a over b form ተጻፈ ማለት የሆነ ቁጥር
ራሽናል ነምበር የሚባል አለ። 8ኛ ክፍል የምትማሩት ወደ ራሽናል ነምበር ፎርም ቀየር ነው ማለት ነው። ራሽናል ነምበር ማለት a over b ፎርም መጻፍ የሚችል ቁጥር ማለት ነው። ለምሳሌ find the quotient by converting it into a product። አሁን እዚህ ላይ 8 ሲካፈል ለ2፣ 12 ሲካፈል ለኔጌቲቭ 4፣ ኔጌቲቭ 10 ሲካፈል ለኔጌቲቭ 5፣ ኔጌቲቭ 8 ሲካፈል ለ4። ስለዚህ የሚመጣውን ውጤት ይዩት። find the quotient ነው የሚለን። quotient ድርሻውን ፈልጉ ነው እያለን ያለ። የተሰጠን ዲቫይደር እና ዲቫይዘር ተሰጥቶናል። ተካፋይና አካፋዮች ተሰጥተውናል። ስለዚህ 8 ሲካፈል ለ2 4 ጊዜ ይደርሰዋል። ኦኬ 4 ጊዜ። ያ ማለት 8 እኩል ይሆናል 2 ሲባዛ በማን ነው እያለን ነው እዚህ ጋር። መልሳችን በ4 ነው። ስለዚህ እዚህ ውስጥ ማን ትገባለች? 4 ትገባለች። እዚህ ጋር ደግሞ 12 ሲካፈል ለኔጌቲቭ 4፣ ኔጌቲቭ 4 ከማን ጋር ተባዝቶ ነው 12 ሊሰጠን የሚችል? ኦኬ ስለዚህ 12 ማለት ኔጌቲቭ 4 ታይምስ ዋት ከማን ጋር? ከኔጌቲቭ 3 ጋር። ቢኮዝ ኔጌቲቭ 3 እና ኔጌቲቭ 4 ሲባዙ 12 ይሰጡናል። ኔጌቲቭ 10 divided by ኔጌቲቭ 5 which is equals to 2 because 2 times ኔጌቲቭ 5 ኔጌቲቭ 10 ስለሚሰጠን ማለት ነው። እዚህ ጋር ኔጌቲቭ 8 divided by 4 which is equals to ኔጌቲቭ 2 ነው የሚመጣው። ያ ማለት ኔጌቲቭ 2 ከ4 ጋር ተባዝቶ ኔጌቲቭ 8 ስለሚሰጠን ማለት ነው። አሁን እዚህ ላይ ኔጌቲቭ ሳይን እንዴት ሆነ፣ እንዴት ኔጌቲቭ ለኔጌቲቭ ተካፍሎ ምናምን የሚለውን ነገር በመልቲፕሊኬሽን ጊዜ ያየነው ሩል ነው። ለምሳሌ ኔጌቲቭ 5 ታይምስ 2 ፖዚቲቭ ነው፣ 5 ኔጌቲቭ ነች። ሁለት ተቃራኒ የሆኑ ቁጥሮች ሲባዙ ውጤታቸው ኔጌቲቭ እንደሆነ አይተናል አይደለም? እዚህ ጋር ደግሞ ኔጌቲቭ 4 ታይምስ ኔጌቲቭ 3 አለ። እንደምታዩቸው ኔጌቲቭ ታይምስ ኔጌቲቭ ፖዚቲቭ መስጠት አለበት። ፖዚቲቭ 12 ሰጠን። ስለዚህ ከየትም የመጣ አይደለም፣ ፕሮዳክት ላይ ያየው ነው ወይ መልቲፕሊኬሽን ላይ ያየነው ነገር ነው። So from the above example, the quotient of two positive number is positive. The quotient of two positive number ስንል ለምሳሌ የ8 እና የ2 እንግዲህ ሁለቱም ፖዚቲቭ ናቸው፣ ውጤታችን ፖዚቲቭ ነው። The quotient of the negative number is positive. ሁለት ኔጋቲቭ ነምበሮች ኮሸንታቸው ደግሞ ምን ይሆናል? ፖዚቲቭ ይሆናል። ለምሳሌ ኔጌቲቭ 10 እና ኔጌቲቭ 5 እንትወስዱ ኮሸንታቸው ስንት ነው? 2 ነው። 2 እዚህ ጋር 2። ስለዚህ የሁለት ኔጋቲቭ ቁጥሮች ኮሸንት ወይም ውጤት ፖዚቲቭ ነው ማለት ነው። the quotient of positive and negative integer ከሆነ ደግሞ ኔጌቲቭ ነው። ስለዚህ በፕሮዳክት ጊዜም በዲቪዥን ጊዜም ያለው ህግ ተመሳሳይ ነው። በፕሮዳክት ጊዜ ወይም በመልቲፕሊኬሽን ጊዜ ሁለት ተመሳሳይ ሳይን ያላቸው ኢንቲጀሮች ቢባዙ ብዜት ውጤታቸው ፖዚቲቭ ነው። ኦኬ ኔጋቲቭ ሁለቱም ኔጌቲቭ ሆነው ሲባዙ ፖዚቲቭ ነው። ሁለቱም ፖዚቲቭ ሆነው ሲባዙ ፖዚቲቭ ነው። በማካፈል ጊዜም በተመሳሳይ ሁለት ፖዚቲቭ ቁጥሮችን ካካፈልናቸው ምን ይሆናሉ? ፖዚቲቭ ቁጥር እናገኛለን። ኔጋቲቭ ቁጥሮችን ታካፈልናቸው ፖዚቲቭ ይሆናሉ። የተለያየ ሳይን ካላቸው ግን ኔጋቲቭ ይሆናሉ። ለምሳሌ የተለያየ ሳይን ያለው 8 ኔጌቲቭ 8 እና 4ን ወሰዱ፣ የምናገኘው ኔጌቲቭ ዋጋ ነው። ኔጌቲቭ ዋጋ እዚህ ጋር 12 እና ኔጌቲቭ 4 አለን፣ ኔጌቲቭ ዋጋ ነው የምናገኘው የተለያየ ሳይን ስላላቸው ማለት ነው። ስለዚህ እቺ ማስተዋሻ ማወቅና መገንዘብ ያስፈልጋል ማለት ነው። ሌላኛው ደግሞ to divide the integer without converting it into multiplication follow the following procedure። ወደ multiplication ሩል ከመቀየራችን በፊት ወይም ሳንቀይር እንዴት እንደምናካፍል ሩሎች አሉ። የመጀመሪያው if the sign of the divided and the divider are the same then the sign of the quotient is positive። አሁን ተካፋውም ማካፋውም ተመሳሳይ ሳይን ካላቸው ኦኬ the same ሳይን ካላቸው ኮሸንታችን ወይም ድርሻችን ፖዚቲቭ ነው። then find the magnitude of the quotient put the sign in front of the quotient። ሳይናችን ምን አይነት ነው? ፖዚቲቭ የሆነ ሳይን ማለት ነው። if the sign of the divider and the divisor are different or opposite ያ ማለት አንዱ ኔጌቲቭ አንዱ ፖዚቲቭ ከሆነ sign of the quotient ኔጋቲቭ ይሆናል። then ማግኒቲዩዱን እናካፍላለን። ካካፈልን በኋላ ሶስተኛ ስቴፕ ላይ ከፋዩን የሚመጣልን ውጤት ወይም ኮሸንቱ ላይ in front of ወይም ፊት ለፊቱ ላይ ሳይኑን ኔጌቲቭ ሳይን እናስቀምጣለን ማለት ነው። ለምሳሌ 368 ሲካፈል ለ8 አሁን ኔጋቲቭን ለፖዚቲቭ ያካፈልነው ነው ወይም ሁለቱ ሳይኖች ተቃራኒ ወይም የተለያዩ ስለሆኑ ውጤታችን ኔጌቲቭ ነው። ስለዚህ 368 ለ8 እናካፍልና
ድርሻችን ላይ ወይም ኮሸንታችን ላይ ኔጌቲቭ ሳይን እናስቀምጣለን። 175 ሲካፈል ለኔጌቲቭ 7 ውጤቱ ኔጌቲቭ ነው። መጀመሪያ 175 ለ7 እናካፍላለን፣ ፊት ለፊቱ ላይ ኔጌቲቭ እናስቀምጣለን ማለት ነው። እዚህ ጋር ደግሞ 24 ሲካፈል ለኔጌቲቭ 5 በተመሳሳይ ኔጌቲቭ 1 ሲካፈል ለ4 ውጤቱ በሙሉ እስካሁን ያየነው ኔጌቲቭ ነው። ሁሉም እዚህ ላይ የምታዩት ነገር ውጤቱ ኔጌቲቭ ነው የሚመጣ። ኔጌቲቭ 264 ዲቫይድ ባይ 12 8211 ዲቫይድ ባይ ኔጌቲቭ 21 ሁሉም ኔጋቲቭ ነው መልሳችን። ምክንያቱም ሁለቱ ተቃራኒ ወይም የተለያየ ሳይን ስላላቸው ማለት ነው። ስለዚህ 368 ለ8 አካፈለና ፊት ለፊቱ ላይ ኔጌቲቭ አስቀመጠ። 264 ለ12 አካፈለና 22 መጣለን። 22 ፊት ለፊቱ ላይ ኔጌቲቭ አስቀመጠ። ስለዚህ እንደዚህ እያደረግን ነው ሌሎችንም የምንሰራ ማለት ነው ጋይስ። ሶስተኛ ኤግዛምፕል ደግሞ ካልኩሌት ዘ ኮሸንት ኦፍ ዘ ፎሎዊንግ። አሁን እዚህ ጋር የኤ ሁለት ተቃራኒ ሳይን ያላቸው ናቸው። ኔጋቲቭ ነው የሚመጣው መልሱ ኔጋቲቭ 0.5። የቢ ደግሞ ኔጋቲቭ 24 ዲቫይድ ባይ ኔጌቲቭ 5 ኔጌቲቭ ዲቫይድ ባይ ኔጌቲቭ ስለሆነ ፖዚቲቭ ይመጣልናል። 24 ለ5 ማካፈል ነው። ሲ ኔጌቲቭ 5 ሲካፈል ለ4 የተለያየ ሳይን ስላላቸው መልሳችን ኔጋቲቭ ይመጣል። ዲ ላይ ደግሞ ተመሳሳይ ሳይን ስላላቸው ውጤታችን 150 ሲካፈል ለ20 ማለት ነው 7.5። ስለዚህ እንደዛ አድርገን እንሰራለን። እንደምታዩት 7.5 እዚህ ላይ ኔጌቲቭ 1.25 እዚህ ላይ 4.8 ይመጣል። ኔጌቲቭ ሲካፈል ለኔጌቲቭ ፖዚቲቭ ነው፣ ኔጋቲቭ ሲካፈል ለፖዚቲቭ ኔጋቲቭ ነው እያል እንሰራለን ማለት ነው። ስለዚህ ተመሳሳይ ሳይን ነው ያለው ወይስ የተለያየ ሳይን ነው ያለው የሚለውን መረዳት ያስፈልጋል። ተመሳሳይ ሳይን ከሆነ ፖዚቲቭ ውጤት ይመጣልናል፣ የተለያየ ሳይን ከሆነ ደግሞ ኔጋቲቭ ውጤት ይመጣልናል ማለት ነው። ሶ እዚህ ጋር የሚደጋገመው ነገር እንግዲህ ተመሳሳይ ነገር ነው። አሁን እዚህ ላይ ተመሳሳይ ሳይን ያላቸውን ነው እያካፈለ ያለ። ውጤታችን ምንድን ነው? ፖዚቲቭ ነው የሚሆነው ፖዚቲቭ። ሌላኛው ዲቪዥን ኦፍ ኢንቲጀር ሰመራይዝድ ኢን ዘ ፎሎዊንግ ቴብል። አሁን ሳይናቸው ተመሳሳይ ሲሆን ሁለቱም ፖዚቲቭ ሲሆኑ ሳይን ኦፍ ዘ ኮሸንት ፖዚቲቭ ነው። ኦፖዚት ሳይን ሲኖራቸው ፖዚቲቭ እና ኔጌቲቭ ሲሆን ደግሞ ሳይን ኦፍ ዘ ኮሸንት ኔጋቲቭ ይሆናል። ቦዝ ኔጋቲቭ ሲሆኑ ደግሞ ፖዚቲቭ ውጤት እናገኛለን ማለት ነው። ምሳሌ እዚህ ላይ የተሰጠ ምሳሌ ያለ ለምሳሌ 15 ሲካፈል ለ3 ሁለቱም ፖዚቲቭ ናቸው፣ ውጤታቸውን ፖዚቲቭ ነው። 15 ሲካፈል ለኔጌቲቭ 3 ፖዚቲቭ ለኔጌቲቭ እያካፈልን ስለሆነ ኔጌቲቭ ውጤት እናገኛለን። እዚህ ጋር ደግሞ ኔጌቲቭ ለኔጌቲቭ ስናካፍል ፖዚቲቭ ቫልዩ እናገኛለን ይለናል ማለት ነው። ሌላው ፕሮፐርቲ ኦፍ ዲቪዥን ኦፍ ኢንቲጀርስ። ኢንቲጀርን በምናካፍልበት ጊዜ ፕሮፐርቲዎች አሉን። the quotient of any two integer is not necessarily an integer። እንግዲህ በኮሸንት ጊዜ በምናካፍልበት ጊዜ ምን ጊዜ የምናካፍለው ቁጥር ኢንቲጀር ላይሆን ይችላል። ለምሳሌ 20 ለ8 ስታካፍሉት 20 ኢንቲጀር ነው፣ 8ም ኢንቲጀር ነው። አይታችኋል። 20 ኢንቲጀር ነው፣ 8ም ኢንቲጀር ነው። ያገኘነው ውጤት 2.5 ነው። 2.5 ደግሞ ኢንቲጀር አይደለም፣ ራሽናል ነምበር ይባላል። ስለዚህ በኮሸንት ጊዜ ሁለት ኢንቲጀሮችን ስናካፍል ኢንቲጀር ላናገኝ እንችላለን። ነን ዜሮ ኢንቲጀር ዲቫይድ ባይ ኢትሰልፍ ኢዝ 1። ማንኛውንም ኢንቲጀር ለራሱ ስናካፍለው ከዜሮ በስተቀር አንድን እናገኛለን ማለት ነው፣ ወይም አንድ ጊዜ ይደርሰዋል ይለናል። አን ኢንቲጀር ዲቫይድ ባይ ዜሮ ኢዝ አንዲፋይንድ ኦር ኖት ዲፋይንድ። ማንኛውም ኢንቲጀር ለዜሮ መካፈል አይችልም ወይም ትርጉም የለውም ነው የምንል። ለምሳሌ ኤ ሲካፈል ለዜሮ ማለት ኢዝ አንዲፋይንድ። ዜሮ ዲቫይድ ባይ ኤኒ ነን ዜሮ ኢንቲጀር ደግሞ ዜሮ ነው። ዜሮ ለማንኛውም ኢንቲጀር ከዜሮ በስተቀር ለማንኛውም ኢንቲጀር ስናካፍላት ዜሮ ይመጣልናል ማለት ነው። 5 አን ኢንቲጀር ዲቫይድ ባይ 1 ኢዝ ኢትሰልፍ ዘ ነምበር። ማንኛውም ኢንቲጀር በአንድ ስናካፍለው ደግሞ ራሱ ኢንቲጀሩ ይሆናል ይለናል ማለት ነው። ስለዚህ በዚህ ወይ ዲቪዥን ኦፍ ኢንቲጀርን መገንዘብ መረዳት ያስፈልጋል ማለት ነው። አይ ሆፕ ግልጽ እንደሆነላችሁ ተስፋ አደርጋለሁ። ቀጥለን የምናየው ደግሞ አንድ አጠር ያለች ኮንሰፕት አለችን፣ ኢቭን ኤንድ ኦድ ኢንቲጀር። ተጋማሽ እና የተጋማሽ እንደማለት ነው። ምንም ሌላ አዲስ ኮንሰፕት የለውም። ተጋማሽ እና የተጋማሽ ኢንቲጀሮች ምን ናቸው? ኢቭን ኢንቲጀር ኢዝ አን ኢንቲጀር ዛት ካን ቢ ዲቪዚብል ባይ 2 ዊዛውት ሊቪንግ ሪማይንደር። ምንም አይነት ቀሪ ሳይኖረው ለሁለት የሚካፈል ቁጥር ከሆነ ያ ቁጥር ተጋማሽ ወይም ኢቭን ኢንቲጀር እንለዋለን። ኦኬ ለምሳሌ ዩት ኔጌቲቭ 8 ኔጌቲቭ 6 ኔጌቲቭ 4 ኔጌቲቭ 2 0 2 4 6 8 10 12 14 16 18 20 22 ያለ የሚቀጥል ቁጥር ከሆነ that number is even number or even integer እንለዋለን።
ኦድ ኢንቲጀር ምንለው ደግሞ ወይም ኢተጋማሽ ኢንቲጀር የሚባለው is an integer that cannot be divisible by 2 በሁለት ሊካፈል የማይችል when you divide any odd integer by 2 its remainder is 1 ማንኛውንም ኦድ ኢንቲጀር ለሁለት ስናካፍለው ቀሪ አንድ አለው ለምሳሌ -9 -7 -5 -3 -1 1 3 5 7 9 ለምሳሌ 9 ለሁለት ብታካፍሉት አራት ጊዜ ይደርስና ቀሪ አንድ ይሆናል 7 ለሁለት ብታካፍሉ 3 ጊዜ ይደርስና ቀሪ አንድ 5 ለሁለት ብታካፍሉ 2 ጊዜ ቀሪ አንድ ስለዚህ ቀሪ አንድ አለው ማለት ነው ምን ጊዜም በኦድ ኢንቲጀር ጊዜ many digits even and odd integer for many digits number if the unit digit is 0 2 4 6 or 8 then the number is even integer otherwise it is odd አሁን እንግዲህ በጣም ረጅም ዲጂት ያለው ቁጥር ቢሰጠንና የመጨረሻዋ ወይም የአንድ ቤት ሆሄው 0 2 4 6 8 ከሆነ ያው ቁጥር ምንድነው ኢቭን ነው እንላለን because ለሁለት መካፈል ስለሚችል ያለ ቀሪ ለሁለት መካፈል ስለሚችል ለምሳሌ 20 ኔጌቲቭ 16 ኔጌቲቭ 31 ኔጌቲቭ 23 14 ኔጌቲቭ 15 3 45 2 52 አሁን ከዚህ ውስጥ ኦድ እና ኢቭኑን አይደንቲፋይ አድርጉ ነው የሚለን ይሄኛው ኢቭን ነው መጨረሻዋ 0 ስለሆነች ይሄም ኢቭን ነው መጨረሻዋ 6 ስለሆነች ይሄ ኦድ ነው መጨረሻዋ 1 ስለሆነች ይሄኛውም ኦድ ነው ይሄኛው ኢቭን ነው 4 ስለሆነ ይሄኛው ኦድ 5 ስለሆነ ይሄኛውም ኦድ 5 ስለሆነ ይሄኛው ኢቭን ስለዚህ ኢቭን ለመባል መጨረሻ ቁጥራቸው 0 2 4 6 ወይም 8 መሆን አለበት ከዛ ውጭ ከሆነ ለምሳሌ መጨረሻው ቁጥር 1 3 5 7 9 ከሆነ ምን ይሆናል ያ ቁጥር ኦድ ይሆናል ማለት ነው ስለዚህ ኦድ እና ኢቭን ኢንቲጀር በዚህ ወይ ነው መለየት የሚቻለው ለምሳሌ ሊስት 3 consecutive even integer next to 31 ከ31 ቀጥሎ የምናገኛቸው ተከታታይ ኢቭን ነምበሮችን 3 ኢቭን ነምበሮችን 3 ኢቭን ኢንቲጀሮችን ጥቀስ ይላል 32 34 36 እነዚያውም ከ31 በኋላ የሚገኙ 3 ተከታታይ ኢቭን ኢንቲጀሮች ናቸው ማለት ነው list the next 3 consecutive even integer greater than -6 ከኔጌቲቭ 6 የሚበልጡ 3 ተከታታይ ኢቭን ኢንቲጀሮችን ጥቀስ ይላል ለምሳሌ የሚበልጡ ስንል -4 -2 እና 0 አይደለ -4 -2 0 ስለዚህ በዛው መጥቀስ እንችላለን ማለት ነው ሌላው ደግሞ ኮንሰፕታችን እዚህ ጋር addition of even and odd integer even እና odd ኢንቲጀሮችን እንዴት አድርገን መደመር እንችላለን add the following integer ለምሳሌ -14 እና 36 እንደምታው ሁለቶችም ኢቭን ናቸው እዚህ ጋርም ሁለት ኢቭን ናቸው እዚህ ጋርም ሁለቱ ኢቭን ስለዚህ ምንም ላይ ካየ ነው አዲሽን እና ሰብትራክሽን የሚለው ሩል ካየነበት የተለየ ነገር የለውም በዛ ሩል መሰረት ነው የምንደምረው ለምሳሌ -40 እና 36 ስንት ነው የሚሆነው -4 ይመጣል ላይ በአዲሽን እና ሰብትራክሽን ሩል ካየነው ውጭ ሌላ አዲስ ሩል የለውም እዚህ ጋር ኦኬ እዚህ ጋር ደግሞ ሁለት ኦዶች ተሰጥተውናል ሁለት ኦዶች ባይዘው እዚህ ላይ አንድ ነገር መረዳት ያለብን ሁለት ኢቭን ኢንቲጀሮችን ስንደምራቸው የምናገኘው ውጤት ኢቭን ነው ሁለት ኢቭን ነምበሮች ሲደመሩ the sum of two even odd is always blank ይለናል ስለዚህ ሁለት ኢቭን ነምበሮችን ስንደምራቸው ኢቭን ነው የምናገኘው ሁለት ኦዶችንም ስንደምር ኢቭን ነው የምናገኘው ለምሳሌ ይሄን ኦዲያቸው ሁለቱ 31 እና 25 ኦድ ናቸው ድምራቸው 56 ግን ኢቭን ነው 45 እና 23 ኔጌቲቭ 45 እና 23 ሁለቱም ኦድ ናቸው ድምራቸው ግን ኔጌቲቭ 2 ኢቭን ነው ስለዚህ ምንድነው ጠቅለል የምናደርገው ሁለት ኢቭን ነምበሮች ሲደመሩ ኢቭን ነው ሁለት ኦድ ነምበሮች ሲደመሩ ኢቭን ነው የምናገኘው ማለት ነው so from the above example the sum of odd and even integer is always ይለናል odd እና ኢቭኖችን ስንደምር ግን የምናገኘው ምንድነው ኦድ ነው ለምሳሌ 8 እና 19 ኢቭን እና ኦድ ነው እየደመርን ያለነው ኦድ አገኘን አይታችኋል
ኔጌቲቭ 21 እና 30 ኦድ እና ኢቭን እየደመርን ነው 9 is an odd ስለዚህ ኢቭን እና ኦድ ሲደመሩ ኦድ እናገኛለን ኢቭን ሲደመር ኢቭን ነው ኦድ ሲደመር ኦድ ኢቭን ነው እንላለን ማለት ነው ሌላው ደግሞ subtraction of even and odd integer እስካሁን አዲሽን ነበር ስናይ የነበረው subtract the following integer ይላል ከ8 ሲቀነስ 6 2 ነው ከ12 ሲቀነስ ያ ኔጌቲቭ 8 ከኔጌቲቭ 10 minus 10 which is negative 20 negative 6 minus of minus 13 ይሄ ማለት negative 6 plus 13 ማለት ነው 24 ይመጣል ስለዚህ ሁሉም እንዳለ even ነው እያገኘን ያለ ነው even ስለዚህ ከኢቭን ሲቀነስ even ነው ማለት ነው እዚህ ጋር ደግሞ odd ከ7 ሲቀነስ 5 2 ነው ከ11 ሲቀነስ 23 ኔጌቲቭ 12 ነው ከኔጌቲቭ 15 ሲቀነስ ኔጌቲቭ 13 ኔጌቲቭ 28 ነው ስለዚህ ከኦድ ሲቀነስ ኦድም ኢቭን ነው ማለት ነው ኢቭን ነው ሌላው ደግሞ ከኢቭን ሲቀነስ ኦድ ከኢቭን ሲቀነስ ኦድ ነው 7 ስለሚመጣ አሁንም እዚህ ላይ ከኦድ ሲቀነስ ኢቭን ኦድ ነው ስለዚህ ምን ብለን ማጠቃለል እንችላለን ከኦድ ሲቀነስ ኦድ ኢቭን ከኢቭን ሲቀነስ ኢቭን ከኢቭን ሲቀነስ ኦድ ወይም ከኦድ ሲቀነስ ኢቭን ምን ይሆናል ኦድ ይሆናል ብለን መውሰድ እንችላለን ስለዚህ ኦድ እና ኢቭን ማለት ተጋማሽ እና የተጋማሽ ማለት ነው ስለዚህ ይሄን ከምን ጋር ማመሳሰል እንችላለን ከሳይን ጋር ከሳይናቸው ጋር ያ ማለት ፖዚቲቭ ሲባዛ በፖዚቲቭ ፖዚቲቭ ነው ኔጌቲቭ ሲባዛ በኔጌቲቭ ፖዚቲቭ ነው ኔጌቲቭ ሲባዛ በፖዚቲቭ ኔጌቲቭ ነው ብለን ነበር ስለዚህ እዚህ ጋር ኢቭንን ልክ እንደ ፖዚቲቭ አድርጋችሁ ሰሩት ኢቭን ታይምስ ኢቭን ኦድ ታይምስ ኦድ ልክ እንደ ኔጌቲቭ ብትወስዱት ኦድ ታይምስ ኦድ ኢቭን ኤንድ ኦድ ታይምስ ኢቭን ወይም ኢቭን ታይምስ ኦድ ይሆናል ብለን እንወስዳለን ማለት ነው ስለዚህ ኦድ ማይነስ ኢቭን ኦድ ነው ኢቭን ማይነስ ኦድ ነው ኦኬ ስለዚህ ይችን ፖይንት ማወቅ ያስፈልገናል ማለት ነው product of even and odd integer ፕሮዳክታቸውስ ምን ይመጣል 12 ሲባዛ በ4 48 ነው 0 ሲባዛ በ-6 0 ነው -6 times 4 24 negative 2 times 10 negative 20 negative 8 times negative 4 32 ስለዚህ even times even ምን ሆነ ሁሉም እንደምታዩቸው 48 even ነው 0 even ነው negative 4 even ነው negative 20 even ነው 32 even ነው ስለዚህ even times even ምን መጣልን ማለት ነው ኮንክሉድ ስናደርገው even መጣልን ማለት ነው እዚያ ደግሞ even times odd ይሄ 6 ይመጣል አሁንም እዚህ ጋር 0 times negative 5 negative 0 ይመጣል negative 7 times 4 negative 28 negative 3 times 8 negative 24 negative 9 times negative 4 36 ይመጣል ሁሎች ምን መጡልን even መጡልን ስለዚህ even times odd even አገኘን ማለት ነው ወይም odd times even ምን አገኘን odd times even ነው even times odd even ነው ማለት ነው እንደዛ አድርገን ኮንክሉድ ማድረግ እንችላለን እሺ odd times odds odd times odd 5 times 5 15 1 times minus 5 minus 5 minus 7 times 11 negative 77 minus 13 times 3 negative 39 minus 9 times 9 minus 5 45 ስለዚህ odd times odd ከሆነ ደግሞ odd ይሆናል odd times odd ስለዚህ በፕሮዳክት ጊዜ odd ፕሮዳክት ልናገኝ የምንችለው ሁለቱም ምን ከሆኑ ነው odd ከሆኑ ነው ሁለቱም odd ከሆኑ ብቻ ነው 5 እና 3 odd ናቸው ብዜታቸውም odd ነው negative 7 እና 11 odd ናቸው ብዜታቸውም odd ነው ስለዚህ odd times odd እናገኛለን odd times odd እናገኛለን ማለት ነው ስለዚህ እዚህ ላይ ተቀለል ያድርገዋል even plus even ነው even minus odd ነው odd times even ነው ኦኬ እያለ እስከታች ድረስ ይቀጥላል ኤክሰርሳይሱን በሌላ ፕሮግራም የምንሰራው ነው የሚሆነው ስለዚህ አጠቃላይ ቻፕተሩ ይሄን ይመስላል እዚህ ጋር ዩኒት ሳመሪዎች አሉን
ስለዚህ እዚህ ጋር የተጠቀሱ ነገሮች ኢምፖርታንት ፖይንቶች ናቸው። አጠቃላይ በዩኒቱ ላይ ያሉ ኢምፖርታንት ፖይንቶች ናቸው። ከዚህ ቀደም ስለዳሰስናቸው ማለት ነው። ሶ ደቂቃ እያለቀብን ስለሆነ እዚህ ላይ እንጨርሳለን ማለት ነው። እንግዲህ እስካሁን ድረስ አብራችሁ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። አሁንም ጥያቄ አስተያየት ካላችሁ ኮሜንት ሴክሽን ላይ ብታደርሱኝ ወዲያው የምመልስ ነው የሚሆነው ማለት ነው። ለቻናሉ አዲስ ከሆናችሁ ላይክ እና ሰብስክራይብ ማድረጋችሁን እንዳትረሱ በድጋሚ እንዲሁም የደወል ምልክቷን መጫናችሁንም እንዳትረሱ ማለት ነው። በቀጣይ ክላስ የምንገባው እንግዲህ ዩኒት 3 ሬሾ ፕሮፖርሽን ኤንድ ፐርሰንቴጅ በሚል ቶፒክ ዙሪያ ይሆናል ማለት ነው። እስከዛው ድረስ መልካም ሁሉ ያብዛላችሁ። መልካም ጊዜ። ባይ ባይ።